የልጅ ልጃቸው ነው የሰረሱት። አባ ጅፋር ካረፉ በኋላ ስልጣን ወረሱት። የልጅ ልጃቸው ነው አባ ጆብር ነው የሚባሉት። አባ ጆብር ስልጣን ወርሰው 8 ወር ነው ያስተዳደሩት። ስምንት ወር በኋላ ስለቀቁት ኃይለ ስላሴ መንግስት ነው ያኔ ሲያስተዳድር፣ ይህን ቤት እንደ ኩሽና ተጠቅሞ እዚህ ኖሩ ነበረ። እችኛው ብረት ደግሞ ጄኔሬተር ነው፣ ከጣሊያን ሀገር ነው የልጅ ልጃቸው አስመጥተው እዚህ እንደ ማብራት ተጠቀሙት። አሁን አይሰራ ነው ጄኔሬተር ነው ማለት ነው። ምን ይጎዳል? ጄኔሬተር በጎኑ ላይ ተበላሸ፣ ብዙ ነገር ጠፍቷል። ከውስጥ ውሃ የሚስብ ነው? ውሃ የሚስብ አይደለም። መብራት አይደለም? የመብራት ጄኔሬተር፣ መብራት ጄኔሬተር፣ የመብራት ማለት ነው። አዎ፣ አጠቃላይ ቤተ መንግስቱ አሁን ዞራቸው አያቸው ሙሉ